ውበትና ስቃይ የተደበላለቁባት የወደቀች ሀገር ናት። በዛሬው ቪዲዮ የባንግላዴሽን የዕለት ተዕለት ሕይወትን ዘልቀን እንገባለን። ደማቅ ገበያዎች፣ ጥንታዊ ወጎችና በጥላ ስር የተደበቁ ሚስጥሮች የሚከንፉባት ምድር ናት። ከዝርክርኳ የዳካ ጎዳናዎች አንስቶ እስከ ዳላቲያ ድብቅ የዝሙት መንደሮች ድረስ የባንግላዴሽ ሕዝብ መኖርን ለማረጋገጥ የማይታሰቡ መስዋዕትነቶችን መክፈል የሚጠይቅ ዓለምን ይጋፈጣሉ። ዝሙት በሕግ የተፈቀደ ቢሆንም በወርደት ካባ የተሸፈነ በግልጽ እየተካሄደ ያለ ነገር ነው። በገጠራማው መንደር ደግሞ ባልን መጋራት የሚለው ወሬ እንግዳ ለሆነ ሰው አስደንጋጭ እውነታ ነው። መንግስታት ቢነሱም ቢወድቁም ይህ ስርዓት ግን መለወጥ አልቻለም። በባንግላዴሽ ያለው የዕለት ተዕለት ኑሮ ከሌላ ዘመን የተወሰደ ታሪክን ይመስላል። ጥሬ ያልተገራና የሚረብሽ ታሪክ። በባንግላዴሽ የኑሮ ውድነት ዝቅተኛ ነው። በወር $1000 4 አባላት ያሉትን ቤተሰብ ማስተዳደር ይችላል። ነገር ግን የነዚህ ድብቅ ልምዶች ስሜታዊ ዋጋ ግን በገንዘብ አይለካም። የባንግላዴሽ ድብቅ ገጽታዎችን አብረን እንፈትሽ። መስጊዶቿንና የክረምት ዝናቦቿን ብቻ ሳይሆን በጥንታዊውና ምህረት በሌለው ዓለም ውስጥ የመጽናት ትርጉም ጥያቄ ላይ የሚጥሉ ታሪኮቿን እንመለከታለን። ይህ ቪዲዮ የማወቅ ጉጉት እንዲያድርባችሁ፣ ግራ እንድትጋቡና ምናልባትም ስለ ሰው ልጅ ተፈጥሮ ጥቂት ጥበብ እንድትቀስሙ ያደርጋችኋል። ወደዚህ ያልተቀባባ ዓለም ጠልቀን ከመግባታችን በፊት ግን በቅድሚያ ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ ላይክ በማድረግ ጀምሩት። እንዲሁም ስለ ባንግላዴሽ ድብቅ እውነታ በይበልጥ የገረማችሁን ወይንም ልባችሁን የነካውን ነገር በኮሜንት መስጫ ላይ አስፍሩልኝ። ይህ ታሪክ የሚጀምረው ድንበር አቋርጦ እንደሚጓዝ የጥንት ተረት ተናጋሪ ነው። በዱርና በድህነት የተሞሉ ሰርጦችን እያለፈ ዘመናዊ ዓለም ሊጋፈጣቸው የፈራቸውን እውነታዎች ፊት ለፊት ያጋፍጣችኋል። አሁን በጭቃ ወደ ተሞሉ መንደሮችና ድቅድቅ ጨለማ ወደ ነገሰባቸው ሰርጥ መተላለፊያዎች እንግባ። ወደ ባንግላዴሽ ዳውላቲዲያ በስቃይ ላይ የተገነባችው መንደር፣ ተስፋ የሚጨልምበት ነገር ግን ፈጽሞ የማይጠፋባት መንደር ናት። ዳውላቲዲያ በፓድማ ወንዝ ዳርቻ ላይ የሚገኝ ግዙፍ የድሆች መንደር ነው። በዓለም ላይ ካሉ ትልልቅ የወሲብ መንደሮች ውስጥም አንዱ ነው። እዚህ ከ1600 እስከ 2000 የሚደርሱ ሴቶች ይኖራሉ። ከነዚህ መካከልም አንዳንዶቹ ገና የ14 ዓመት ልጃገረዶች ናቸው። በየቀኑም ከ3000 በላይ ወንዶች የዚህን መንደር ደጃፍ ይረግጣሉ። ይህ ክፍል የወሲብ ንግድ የሚካሄድባቸው መንደሮች አስከፊው ገጽታ ነው። ባልን የመጋራት ተግባርም ያለው ኢኮኖሚ አስገዳጅነት በጥልቀት ይተነተናል። የዳውላቲዲያ እውነታና የህልውና ግብይት። ይህ ቦታ ተራ የቀይ መብራት መንደር አይደለም። ይልቁንም ድህነትና ባህል በጭካኔ የሚጋጩባት የባንግላዴሽ ማህበረሰብ ማሳያ ነው። እዚህ የሚገኙ ሴቶች ብዙውን ጊዜ በሰው አሸጋጋሪዎች የተጠለፉ ወይንም ተስፋ በቆረጡ ቤተሰቦቻቸው እስከ $250 በሚደርስ ዝቅተኛ ዋጋ የተሸጡ ናቸው። የሚኖሩትም በቆርቆሮ ጎጆዎች ውስጥ ሲሆን ሕይወታቸው የሚመራውም በአንድ ወቅት ራሳቸው ሰለባ በነበሩ አሰሪዎች ነው። እንደ አውሮፓውያን አቆጣጠር በ2020 በባንግላዴሽ በነበረው የኮሮና ገደብ ወቅት እነዚህ ሴቶች ያለ ደንበኛና ያለ ረዳት ለረሃብ ተጋልጠው ነበር። መንግስታዊ ያልሆኑ ድርጅቶች እንደገለጹትም 70% የሚሆኑት የዳውላቲዲያ ሰራተኞች ለከፍተኛ ረሃብ ተዳርገው ነበር። በዳውላቲዲያ የመኖር ዋጋ እጅጉን ጨካኝ ነው። ለ10 ደቂቃ ሥራ $2 የሚከፈል ሲሆን አብዛኛው ገንዘብ ግን ለደላሎች ወይንም ለቤት ኪራይ ይውላል። ሆኖም እዚህም ቢሆን አስገራሚ ጥንካሬ ይታያል። አንዳንዶቹ ሴቶች ከዓመታት ዕዳ በኋላ ነፃነታቸውን ቢያገኙም ማህበረሰቡ ስለሚያገላቸው እዚሁ መቆየትን ይመርጣሉ። በ2023 ከዳውላቲዲያ ማምለጥ የቻሉ 200 ሴቶች ብቻ ናቸው። ይህም ከጠቅላላ ቁጥር ጋር ሲነጻጸር እጅጉን በጣም አነስተኛ ነው። ይህ የጉዞ ዘገባ እውነታውን አይሸሽም። ምንም እንኳን እድሜያቸው ከ18 ዓመት በላይ ለሆኑ ሴቶች የዝሙት ሥራ ሕጋዊ ቢሆንም በሙስና ምክንያት ሕፃናት ሳይቀሩ በዚህ አዙሪት ውስጥ ይገባሉ። የኛ ዓለም በቴክኖሎጂና በተሟጋጅነት ቢጠመድም ህልውና ብቸኛ መገበያ በሆነባቸው በእነዚህ ጠባብ መንደሮች ውስጥ ያ ሁሉ እንደ ሌላ ፕላኔት ራቅ ያለ ወሬ ነው። ባልን መጋራት፣ የህልውና እንግዳው ስምምነት። አንድ ማህበረሰብ ከመሬትና ከሩዝ በላይ ሌላ ነገርን ሲጋራ ምን ማለት ነው? በባንግላዴሽ ራቅ ያሉ የወንዝ ዳርቻ መንደሮች ውስጥ ባልን መጋራት ተብሎ የሚጠራው ተግባር እንደ ዝናብ በአእምሮ ውስጥ የሚቀሩ ጥያቄዎችን ይፈጥራል። ይህ የፍቅር ግንኙነት ወይንም ዘመናዊ የነጻነት ምርጫ አይደለም። ይልቁንም ከችግር የተወለደ ቀዝቃዛና ከባድ ግብይት ነው።
እንደ አውሮፓውያን አቆጣጠር በ2019 አንትሮፖሎጂስቶች እንዳረጋገጡት በአንዳንድ ማህበረሰቦች ውስጥ ባል የሞተባቸው ወይንም የተተዉ ሰዎች ምግብ፣ መጠለያ ወይንም ጥበቃን ለማግኘት ሲሉ ከበርካታ ወንዶች ጋር ግንኙነትን የሚመሰርቱባቸው ስምምነቶች ውስጥ ይገባሉ። ይህ ፍቅር ሳይሆን ኢኮኖሚ ነው። 38% የሚሆኑት የባንግላዴሽ ገጠሪዎች በቀን ከ1.9 $በታች የሚያገኙበት ሁኔታ። እነዚህ ስምምነቶች ቤተሰቦችን ከረሃብ ይታደጋሉ። አንዲት ነጠላ እናት ለልጆቿ ምግብ ለማቅረብ ስትል ለቤተሰቦቿ ወጪ የሚረዱ 2 ወይንም 3 ወንዶችን ድጋፍ ልትቀበል ትችላለች። ይህ በባንግላዴሽ የሚገኙ የተገለሉ ማህበረሰቦችን ሕይወት የሚዳስስ ጥልቅና ልብ የሚነካ ዘገባ ነው። የሰነድ ፊልም ትረካ፣ የባንግላዴሽ ስውር ጠባሳዎች። በእነዚህ የባንግላዴሽ አካባቢ የሚኖሩ ሰዎች ስለዚህ ጉዳይ በግልጽ አያወሩም። ጉዳዩን በሹክሹክታ ነው የሚናገሩት። ነገሩ የሚፈረድበትና በውጭ ሰዎች ዘንድ ብዙ ጊዜ በስህተት የሚረዳ ነው። እንደ አውሮፓውያን አቆጣጠር በ2024 የተደረጉ ጥናቶች እንደሚያመለክቱት በቺታጎንግ የወንዝ ዳርቻ አካባቢ 5000 ያህል ሴቶች በዚህ አስቸጋሪ የአኗኗር ሁኔታ ውስጥ ይገኛሉ። ትክክለኛው ቁጥር በእርግጠኝነት ባይታወቅም የፍቅር ግንኙነት በሞባይል መተግበሪያዎች ምርጫ ብቻ በሆነበት በዚህ ዘመናዊ ዓለም ውስጥ ለእነዚህ ሴቶች ግን ሁኔታው ፍጹም የተለየ ነው። የባንግላዴሽ መንደሮች የዕለት ተዕለት ኑሮ፣ የጭቃ ጎዳናዎች፣ የኤሌክትሪክ መብራት አለመኖርና በቀን አንድ ጊዜ ብቻ መመገብ እነዚህ ምርጫዎችን አስደንጋጭ ሳይሆኑ አሳዛኝ ያደርጋቸዋል። የዚህ ቪዲዮ ዓላማም ጉዳዩን ማጋነን ሳይሆን ለመረዳት መሞከር ነው። ህልውናን ለማስቀጠል ሲባል የሞራል እሴቶች የሚጠፉበት የባንግላዴሽ ባህል ታሪኩ ካለቀ በኋላም አይምሮን የሚረብሽ ነው። የህግ ቅራኔው በሙስሊም ሀገር ውስጥ ያለ የዝሙት ንግድ። አንድ የሙስሊም አብላጫ ቁጥር ያለባት ሀገር እንዴት ዝሙትን ህጋዊ ታደርጋለች? ባንግላዴሽ በሁለት ጫፎች መካከል ትገኛለች። ከ2000 ዓመተ ምህረት ጀምሮ እድሜያቸው ከ18 ዓመት በላይ የሆኑ ሴቶች እንደ ወሲብ ሰራተኛ ሊመዘገቡ ቢችሉም የሀገሪቷ ህገ መንግስት አንቀጽ 18 ግን መንግስት ይህንን ድርጊት እንዲያስወግድ ያሳስባል። እንደ አውሮፓውያን አቆጣጠር በ2020 ባንግላዴሽ ውስጥ 200,000 የሚሆኑ የወሲብ ሰራተኞች ነበሩ። ከነዚህ ውስጥም ከ10 እስከ 29,000 የሚሆኑት ለአካለ መጠን ያልደረሱ ሴቶች ናቸው። ህጋዊ መሆን ነፃነት በማይሰጥበት በዚህ ስርዓት ውስጥ እንደ ካንዳፓራና ታንጋይል ያሉ ለ200 ዓመታት የቆዩ የመሽታ ቤቶች በሃያላን ቤተሰቦችን የሚመሩና በፖሊስ የማይነኩ ናቸው። እንደ አውሮፓውያን አቆጣጠር በ2014 ከ6000 ስርዓቶች ውስጥ ጥፋተኛ የተባሉ የሰው አሸጋጋሪዎች 8ቱ ብቻ ናቸው። ይህም ከ0.5% በታች የሆነ የቅጣት መጠን ነው። ነገር ግን አብዛኞቹ የወሲብ ስራ ውስጥ የገቡ ሴቶች ወደዚህ ስፍራ የሚመጡት በሰው አዘዋዋሪዎች ነው። የዕዳና የተስፋ መቁረጥ አዙሪት። በእነዚህ የመሽታ ቤቶች ውስጥ ያለው ህይወት ዕዳና የተስፋ መቁረጥ አዙሪት ነው። ልጃገረዶቹ ከ137 እስከ $400 ይሸጣሉ። ከዚያም ይህንን ዕዳ ለመክፈል ለዓመታት በባርነት እንዲያገለግሉ ይገደዳሉ። በአንድ የሥራ ፈረቃ ብቻ 10 ደንበኞችን ሊያስተናግዱ ይችላሉ። እያንዳንዳቸው ደንበኞችም $2 ይከፍላሉ። ከዚህ ገንዘብ ላይ ግማሹንም አሰሪዎቻቸው ይወስዳሉ። ዘመናዊ ዓለም በሰብአዊ መብት መፈክር ሲናወጥ ንጹህ እንኳን በሌለበት ጎጆ ውስጥ የሚኖሩት እነዚህ ሴቶች ተረስተዋል። በእነዚህ መንደር እነዚህ ሴቶች ሰውነታቸው እንደ ሸቀጥ ይታያል። በ2023 በዳካ የሚገኝ አንድ መሽታ ቤት 7000 ሴቶችን የያዘ ሲሆን ከነዚህ ውስጥ 30% የሚሆኑት ህጉ ቢከለክልም ከ18 ዓመት በታች የነበሩ ናቸው። የሮሂንጃ ቀውስ፣ ስደትና ብዝበዛ። 1 ሚሊዮን ህዝብ ከዘር ማጥፋት ሲሸሽ ሌላ አሰቃቂ መከራ ቢገጥመውስ? እንደ አውሮፓውያን አቆጣጠር በ2017 ከማይናማር የተፈናቀሉት የሮሂንጃ ተፈናቃዮች በቦክስ ባዛር በሚገኝ ጭቃማ ኮረብታዎች ላይ በሚገኝ የቀርከሃ ጎጆዎች ውስጥ ይኖራሉ። እዚህ ቦታ ላይም ዝሙት የሚስፋፋው በምርጫ ሳይሆን በችግር ነው። በ2017 በተደረጉ ሪፖርቶች መሰረት 500 የሚሆኑ የሮሂንጃ ሴቶችና ልጃገረዶች በኩቱፓሉንግ ካምፕ ውስጥ በወሲብ ንግድ ላይ ተሰማርተዋል። እያንዳንዶቹም የ14 ዓመት ልጃገረዶች ሲሆኑ ከሰሩት ላይም ደላላው ግማሹን ከወሰደ በኋላ ለነሱ የሚተርፋቸው $1.8 ብቻ ነው። አሸጋጋሪዎች በዳካ የሥራ ዕድል አለ በማለት በማታለል ልጃገረዶቹን በ$500 ለንግድ ይሸጧቸዋል። በካምፖች ውስጥ ያለው የዕለት ተዕለት ኑሮ እጅጉን አሳዛኝ ነው። የምግብ እጥረት አለ። በቀን አንድ ጊዜ መመገብ እየተለመደ ነው። እንደ አውሮፓውያን አቆጣጠር በ2024 ዩኒሴፍ 60% የሚሆኑት የሮሂንጃ ህፃናት በምግብ እጥረት እንደሚሰቃዩ ገልጿል። ይህም እናቶች ለልጆቻቸው ሩዝ ለመግዛት ወደዚህ ሥራ እንዲገቡ ያስገድዳቸዋል። የባንግላዴሽ የአካባቢው ነዋሪዎችም የሮሂንጃ ተፈናቃዮች ሀብታችንን ጨረሱብን በማለት ብዙ ጊዜ ወቅሷቸዋል። የኮክስ ባዛር በህዝብ ብዛት ተጨናንቋል። ሆኖም እነዚህ ሴቶች ወንጀለኞች ሳይሆኑ ስርዓቱ የከዳቸው ትርፍራፊዎች ናቸው።
ይህ የጉዞ ዘገባ የባንግላዴሽ ጥንካሬ ብቻ ሳይሆን ሰብአዊነት ዋጋ በሚከፈልበት በእነዚህ የጨለማ ጎኖች ላይ ብርሃንን ያበራል። የኑሮ ውድነቱ የሚለካው በገንዘብ ብቻ ሳይሆን በክብር፣ በተስፋና አንዳንዴም በሕይወት ጭምር ነው። የባይጂ ቅርስ ከመከራ የበቀለ ጥበብ። ውበት ከውርደት ዓለም ሊበቅል ይችላል። ከዘመናት በፊት በ17ኛው ክፍለ ዘመን በሙጋል አገዛዝ ወቅት በዳንስ በዘፈንና በግጥም የተካኑት የባይጂ ጋለሞታዎች የቤንጋን ኩራት ነበሩ። የነሱ ውበትና ጥበብም በጎርምቻክ ሮበርት ግጥሞች ውስጥ ለዘላለም ተመዝግበዋል። ዛሬም ቢሆን የነሱ ቅርስ በባንግላዴሽ ባህል ውስጥ ይገኛል፣ ነገር ግን በክፉ ስም ተበላሽቷል። የዛሬዎቹ የወሲብ ሰራተኞች አንዳንዴ ባሮን ቦቲን ተብለው የሚጠሩትን የጥንት የክብር ደረጃ ሳይሆን ውርደትን ብቻ ወርሰዋል። እንደ አውሮፓውያን አቆጣጠር በ2024 እንደ ኒሚሊ ባሉ የዳካ አሮጌ መንደሮች ውስጥ የሚኖሩ ሴቶች ከዚህ ህይወት ለማምለጥ ቢያልሙም ማህበረሰቡ እርኩስ በሚል ስያሜ ስለሚያገላቸው ተቀባይነትን ያጣሉ። የመኖር ውድነትና የህልውና ትግል። በባንግላዴሽ ከተሞች የኑሮ ውድነት እጅጉን አስከፊ ነው። በዳካ ውስጥ አንድ የደሃ መንደር ቤት በወር $500 ሲጠየቅ፣ አንዲት የወሲብ ሰራተኛ ግን በአንድ ሌሊት የምታገኘው $10 ብቻ ነው። የባንግላዴሽ ዕለታዊ ህይወት ይህንን ታሪክ ከጭካኔ የተሞላ እውነታ ጋር ያዋህደዋል። በአንድ ወቅት ለመኳንንት ይዘፍኑ የነበሩ ሴቶች ዛሬ ለህልውናቸው ይዘፍናሉ። ድምጻቸው ግን በከተማዋ ትርምስ ውስጥ ይዋጣል። እንደ አውሮፓውያን አቆጣጠር በ2023 በኒሚሊ ከሚገኙ 1000 ሴቶች መካከል እንደ ስፌት ያሉ አማራጭ ሙያዎችን የሰለጠኑ 50ዎቹ ብቻ ናቸው። ዓለማችን በዘመናዊ ሙዚቃዎችና በቫይራል ጭፈራዎች ስትዝናና ከመከራ ለበቀለው ለዚህ ጥበብ የሚከፈል ሰብአዊነትን ዋጋ ትረሳለች። ይህ ቪዲዮ የባይጂዎች የጠፉ ክብርን እያስታወሰ የተተኪዎቻቸውን ዘግናኝ እውነታዎች ያጋፍጣል። የሰዎች ማሸጋገር፣ የልጅነት ስርቆት፣ ድህነት በነገሰበት ምድር የሰው ልጅ ሕይወት ዋጋው ስንት ነው? ሕገወጥ የሰዎች ዝውውር የባንግላዴሽን የወሲብ ንግድ ያቀጣጥለዋል። ከ100,000 የሚበልጡ ሴቶችና ልጃገረዶች በዚህ ባርነት ውስጥ ተዘፍቀዋል። ከነዚህ ውስጥም በገዛ ፈቃዳቸው የገቡት 10% ያነሱት ብቻ ናቸው። ገና የ10 ዓመትም ያላቸው ልጃገረዶች በቤተሰቦቻቸው ይሸጣሉ ወይንም በጠለፋ ይወሰዳሉ። ከዚያም እድሜያቸው 18 እንደሆነ የሚገልጽ ሐሰተኛ ሰነድ ላይ በግዴታ እንዲፈርሙ ይደረጋሉ። የሕግ ድክመትና የህልም መቃብር። እንደ አውሮፓውያን አቆጣጠር በ2023 የአሜሪካው የውጭ ጉዳይ ሚኒስትር ባንግላዴሽን ደካማ የሕግ ማስከበር ሂደት ከሚታይባቸው ሀገራት ተርታ መድቧታል። ምክንያቱም ሪፖርት ከተደረገባቸው 20,000 የሰው ልጅ ዝውውሮች መካከል ክስ የተመሰረተባቸው በ400ዎቹ ላይ ብቻ ነው። እንደ ማይመንሲንግ ባሉ ከ700 እስከ 1000 የሚደርሱ ሰራተኞች ባሏቸው መሽታ ቤቶች ውስጥ ልጃገረዶች በቀን ውስጥ ለበርካታ ጊዜ ይደፈራሉ። ከአንዱ ደንበኛ የሚገኘው ገንዘብም $3.6 ብቻ ነው። ገንዘቡንም የሚወስዱት የመሽታ ቤቶቹ ባለቤቶች ናቸው። በባንግላዴሽ መሽታ ቤቶች ውስጥ ያለው ህይወት የህልም መቃብር ነው። ራስን ማጥፋት እጅጉን የተለመደ ከመሆኑ የተነሳ ደውላቲዲያ ውስጥ 50 ስም አልባ መቃብሮች ይገኛሉ። ንጹህ ውሃ ሆነ ነፃነት በሌለበት በዚህች ዓለም ውስጥም የባንግላዴሽ ህዝብ ለዚህ አይነት ነገር ጆሮ የለውም። እንደ ብላስት ያሉ መንግስታዊ ያልሆኑ ድርጅቶችም በየዓመቱ በደርዘን የሚቆጠሩ ልጃገረዶችን ይታደጋሉ። ቢሆንም ሙስናው ስር የሰደደ ነው። ፖሊሶች ድርጊቱን ላለማየት $50 ጉቦ ይቀበላሉ። በ2024 ብቻ 15,000 ልጃገረዶች በባንግላዴሽ ድንበሮች በኩል ታፍነው የተወሰዱ ሲሆን አብዛኞቹም ወደ ህንድ ተልከዋል። ይህ የጉዞ ዘገባ ዓለምን ማስደንገጥ ብቻ አይደለም፣ ይልቁንም ህልውናን ለማስቀጠል ነፍስን መሸጥ ግድ የሚሆንባት የባንግላዴሽ ባህል እውነታን መረዳት ነው። የገጠሩ ትግል፣ ድህነት የሚቀርጻቸው ምርጫዎች፣ በየቀኑ ከዕጣ ፈንታ ጋር ቁማር የሚጫወቱበት ቦታ መኖሩ ምን እንደሚመስል አስበው ያውቃሉ? በባንግላዴሽ የገጠር አካባቢዎች 80% የሚሆነው ህዝብ በወር $100 ባነሰ ገቢ ይኖራል። መብራትም ሆነ ንጹህ ውሃ የሌላቸው መንደሮች ከዳካ ዩኒየን መብራቶች ጋር ምንም አይነት ግንኙነት የላቸውም። እዚህ የዕለት ተዕለት ኑሮ እጅጉን አድካሚ ነው። ሴቶች ውሃ ለመቅዳት ረጅም ርቀትን ይጓዛሉ። ወንዶች ደግሞ ቤተሰቦቻቸውን ለመመገብ በማይበቃ የእርሻ መሬት ላይ ይፋለማሉ። በ2022 በተከሰተ ጎርፍ 30% የሚሆነው ሰብል በመውደሙም 4 ሚሊዮን ገበሬዎች በዕዳ ውስጥ ተዘፍቀዋል። በእነዚህ መንደሮች የኑሮ ውድነት ዝቅተኛ ነው። የጭቃ ጎጆ ለመስራት ጉልበት እንጂ ገንዘብ አይጠይቅም። ነገር ግን ረሃብ ዘላቂ ጥላው ነው። እንደ ባልን መጋራት ያሉ ልምዶች የሚመጡትም ከባህል ሳይሆን ከችግር ነው። አንዲት መበለት ለልጆቿ የሚሆን ሩዝን ለማግኘት ከጎረቤቷ ጋር የጠበቀ ግንኙነትን ልታደርግ ትችላለች። ይህ ድርጊት ልጆቿን በህይወት የሚያቆይላት ግብይት ነው። በ2024 በሲልሄት የጎርፍ ተጋላጭ አካባቢዎች 10,000 ሴቶች በዚህ ሁኔታ ውስጥ እንደሚገኙ ተገልጿል። ዓለማችን ስለ ምግብ
መተግበሪያዎችና ስለ አየር ንብረት ጉባኤዎች ሲከራከር፣ እዚህ ግን ባህሉ የሚቀረጸው በስነ ምግባር ሳይሆን በህልውና ነው። የለውጥ ትግል በጨለማ ውስጥ ያለ ብልጭታ። የተሰበረ ስርዓት እንዴት ሊጠገን ይችላል? በባንግላዴሽ ጥላዎች መካከል የእንቢተኝነት ብልጭታዎች አሉ። እንደ ሙክቲ ያሉ በቀድሞ የወሲብ ሰራተኞች የሚመሩ ድርጅቶችም ምግብ፣ የህግ እርዳታና ተስፋን ይሰጣሉ። ከ2015 ጀምሮም 200 ልጃገረዶችን ከዶላቲዲያ እንዲወጡ ረድተዋቸዋል። በ1999 ደግሞ 100 የወሲብ ሰራተኞች ከታምባዛር መሽታ ቤት እንዳይባረሩ በመታገል ታሪካዊ የህግ ድልን ተቀናጅተዋል። ይህም የህግ እውቅናን እንዲያገኙ አድርጓቸዋል። የትምህርት ተስፋና የባህሉ ትግል። እንደ ሴቭ ቺልድረን ያሉ የትምህርት ፕሮግራሞች በዶላቲዲያ ለሚገኙ 300 ህፃናት በመድረስ ከአሰቃቂ አዙሪት የሚወጡበትን መንገድ እያሳዩ ነው። ሆኖም ለውጡ እጅጉን አስጋሚ ነው። እንደ አውሮፓውያን አቆጣጠር በ1970 ከነበረው 90% ዝቅ ብሎ በ2020 50% የሚሆኑት የባንግላዴሽ ልጃገረዶች በልጅነታቸው ይዳራሉ። ሆኖም የሰዎች ዝውውር አሁንም እንደቀጠለ ነው። ቤተሰቦች በወር $100 በሚኖሩባቸው የገጠር መንደሮች ያለው የኑሮ ውድነት ይህንን የስቃይ አዙሪት እያሽከረከረው ይገኛል። በ2023 ከመሽታ ቤት ሰራተኞች መካከል የመንግስት እርዳታ ማግኘት የቻሉት 5% የሚሆኑት ብቻ ናቸው። ቀሪዎቹ በሙስና ምክንያት ታግደዋል። የባንግላዴሽ ዕለታዊ ህይወት በባህልና በለውጥ መካከል ያለ ትግል ነው። የባንግላዴሽ ዕለታዊ ህይወት በባህልና በለውጥ መካከል ያለ ትግል ሲሆን፣ ህዝቡ ግን ተስፋን ሙጥኝ ብሎ ይዟል። ፈጣን ምላሽን በሚሻ ዓለም ውስጥ የእነዚህን ሰዎች ጥንካሬ ልንማር ይገባል። ይህ ቪዲዮ በጨለማ ማዕዘናት ውስጥ እንኳን ለውጥ እንደሚቻል የሚያሳይ ማሳሰቢያ ነው። የእምነትና የሥነ ምግባር ሚና። በአምልኮና በተግባራዊ ህልውና መካከል በተቀረቀረች ሀገር ውስጥ እምነት ምን መልክ ሊኖረው ይችላል? 90% የሚሆነው ህዝብ ሙስሊም በሆነባት ባንግላዴሽ በየመንደሩ መስጊዶች ቢኖሩም የዝሙት ንግድ ግን በግልጽ ይካሄዳል። የባንግላዴሽ ባህል በእስልምና እሴቶች የተሞላ ቢሆንም የኢኮኖሚው እውነታ የሥነ ምግባር መስመሮችን ያደበዝዛል። በ2024 በዳካ ከሚገኙ የወሲብ ሰራተኞች መካከል 70% የሚሆኑት ሙስሊሞች ናቸው። ብዙዎቹም ከሰዎች ፍርድ ለመሸሽ በሚስጥር ይጸልያሉ። ሃይማኖታዊ መሪዎች ድርጊቱን ቢያወግዙም እንደ ካንዳፓራ ያሉ መሽታ ቤቶችም ለአካባቢ መስጊዶች መዋጮ በማድረግ እንግዳ የሆነ ግንኙነትን ፈጥረዋል። በዶላቲዲያ ያሉ ሴቶች ሌሊቱን እየሰሩም ረመዳንን ይጾማሉ። በገጠር አካባቢዎች ባልን መጋራትም ከረሃብ የተሻለ ኃጢአት ተደርጎ የሚወሰድበት አሳዛኝ አመክንዮ አለ። እምነት ቤተሰብን ለመመገብ ሲባል የሚታጠፍበት እውነት አለ። በ2023 20% የሚሆኑት የባንግላዴሽ ሃይማኖታዊ ምሁራን ለወሲብ ሰራተኞች የተሃድሶ ጥሪን አድርገዋል። ይህ እጅጉን ትንሽ ቢሆንም እያደገ የመጣ ለውጥ ነው። 22 ሚሊዮን ህዝብ የሚኖርባት ከተማ ስቃዋን በግልጽ ስታሳይም ስትደብቅም ምን ትመስላለች? የባንግላዴሽ የልብ ትርታ የሆነችው ዳካ ከሰማይ ጠቀስ ህንፃዎች ጀምሮ እስከ ትንንሽ የድሆች መንደር ድረስ በውስጡ አቅፋ ያዘች ከተማ ናት። በዋና ከተማ ያለው የኑሮ ውድነት ከገጠሩ እጅጉን የላቀ ነው። ባለ አንድ ክፍል ቤት በወር $500 ይጠየቅበታል። አንድ የጎዳና ላይ ሻጭ በቀን የሚያገኘው $5 ብቻ ነው። ከከተማዋ ደማቅ መብራቶች በስተጀርባ የወሲብ ንግድ እንደ አሸን ይፈላል። በዚህም የባንግላዴሽን ሁለገብ ገጽታ ጥንካሬዎችና በውስጧ የደበቀቻቸውን ጥልቅ ጠባሳዎች የሚቃኝ የሰነድ ፊልም ትረካ ይጠናቀቃል። የዳካ የኋላ ጎዳናዎችና የነፍሳችን መስታወት። የወሲብ ንግድ በመሽታ ቤቶች ብቻ የተወሰነ አይደለም፣ በሆቴሎችና በጓሮ ጎዳናዎች ጭምር እንጂ። እንደ አውሮፓውያን አቆጣጠር በዳካ ውስጥ 30,000 የሚሆኑ የወሲብ ሰራተኞች ይንቀሳቀሳሉ። ከነዚህ ውስጥም 40% የሚሆኑት ያልተመዘገቡ በመሆናቸው የፖሊስ አሰሳን በመሸሽ ይኖራሉ። በዳካ የከተማ ግርግር ውስጥ ያለ ህይወት ምህረት የለሽ ነው። የትራፊክ መጨናነቅ ለሰዓታት ይቆያል። የአየር ብክለቱ ሳምባን ያፍናል። ጎርፍ ደግሞ መንገዶችን ወደ ወንዝ ይለውጣቸዋል። ቢሆንም ግን የዳካ ስውር እንቆች በግርግር ውስጥም ቢሆን ደምቀው ይታያሉ። ቅመማ ቅመምና ሐር የሚሸጥባቸው ገበያዎች፣ የራቢት ሙዚቃ የሚሰማባቸው የሻይ ቤቶች ልዩ ናቸው። የዳካ ባህል የአሮጌውና የአዲሱ ፍጭት ነው። ህልውናን ማስቀጠል የጥበብ ያክል በሆነባት በዚች ከተማ ይህ ቪዲዮ የዳካን ድብቅ ገጽታዎች ይፈትሻል። ከተማዋ አስደናቂም አሳዛኝም ናት። የባንግላዴሽ ህዝብ የሚታገልባት የሚያልምባትና መከራ የሚችልባት ምድር። ባንግላዴሽ ሀገር ብቻ አይደለችም፣ በጭቃና በዝናብ የተጻፈ ጥያቄ ምልክት እንጂ። በወንዞቿ በድሃ መንደሮቿና በሚስጥሮቿ ውስጥ ያለው ህይወት ሰውን የሚያሳንስ ጽናትና ልብን የሚነካ ስቃይ ያለው። ዝሙትና ባልን መጋራት ተራ ወሬዎች አይደሉም፣ ከምንም ነገር በላይ ህልውና በሚቀድምበት ዓለም ውስጥ የሚታዩ የችግር ምልክቶች እንጂ። የባንግላዴሽ ህዝብ መከራን መሸከም ብቻ ሳይሆን ሁኔታዎችን ይላመዳሉ፣ ይቃወማሉ። አንዳንዴም በተስፋ መቁረጥ ውስጥ ተስፋን በመቅረጽ ይነሳሉ። ታዲያ እናንተስ ስለ ባንግላዴሽ ምስጢሮች ምን ታስባላችሁ?
የባንግላዴሽ ስውር ዕንቁዎች ሊታዩ እንጂ ሊረሱ አይገባም። ምክንያቱም በእነሱ ትግል ውስጥ ራሳችንን እናያለን። ውድ የዜና አዲስ ተከታታዮች ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ